ሰላም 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 እንዴት ናችሁ? ይህ መረብ ቲዩብ ነው። መረብ ቲዩብ የተለያዩ ፕሮግራሞችን የሚሰራ ቲዩብ ነው። ይህ መረብ ቲዩብ ነው። መረብ ቲዩብ። ዛሬ በመረብ አፕ ይችላችሁ የቀረብኩት አፕሊኬሽን ዋይፋይ ማስተር ኬ የሚል አፕሊኬሽን ነው። ይህ አፕሊኬሽን አሪፍ አፕሊኬሽን ነው። የሚሰራው GPS አብርተን ዳታ አብርተን የሚሰራ አፕሊኬሽን ነው። ስለዚህ ስልካችን ሩት ሆነ አልሆነ እዚህ አፕሊኬሽን ጋር ችግር የለውም። ይህ አፕሊኬሽን የሚሰራው GPS እና ዳታ አብርተን ስለሆነ ሩት ባይሆንም ስልካችን ሃክ ማድረግ ይችላል ወይም የዋይፋይዎች ጋር ኮኔክት ማድረግ ይችላል። ይሄን ዋይፋይ እኔም በተለያዩ ዋይፋይዎች ሞክሬዋለሁ፣ ይሰራል። ይሄ የዋይፋይ ማስተር ኪ አፕሊኬሽን በደንብ እኔም ቼክ ስላደረኩት አልፎ አልፎ አይምቢ ይላል እንጂ የተለያዩ ዋይፋይዎች ላይ ስሞክረው ሰርቶልኛል። ይህ አፕሊኬሽን ቀጥታ ከዋይፋይዎች ጋር ኮኔክት ነው የሚያደርግ። ዋይፋይ ፓስወርዱን ማወቅ ብንፈልግ ግን ማድረግ አይችልም። በሌላ ፕሮግራም ዋይፋይ አንድ ሰው ያስሞላውን ዋይፋይ እንዴት ሴቭ ከሆነበት ማየት እንችላለን ወይም ፋይል ላይ ሴቭ ተደርጎ ማየት እንደምንችል በሚቀጥለው ፕሮግራም ይዤላችሁ መመለስ ይሆናል። ይህ አፕሊኬሽን ስልካችን ሩት ባይሆንም ችግር የለውም። ይህ አፕሊኬሽን እንዴት እንጠቀመዋለን ለሚለው ይህ አፕሊኬሽን መጀመሪያ ድረገጾች ላይ እናወርደዋለን አፕሊኬሽኑን እንዳለ። የዚህን መገኛ ገጹን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይህ አፕሊኬሽን በዳታ የሚሰራ ስለሆነ እና በጂፒኤስ የሚሰራ አፕሊኬሽን ነው። ይህን አፕሊኬሽን ማንኛውም ስልክ ላይ ይሰራል። እኔም አንዳንድ የዋይፋይ ቦታዎች ላይ ተዘዋውሬ አረጋግጫለሁ። ይህ አፕሊኬሽን እንዴት ይሰራል ለሚለው አፕሊኬሽኑን ካወረድን በኋላ ልክ በዚህ መልክ ይመጣል። ዋይፋይ ማስተር ኪ የሚለውን ቀጥታ እንገባና ዋይፋይ እናበራለን። ዋይፋይ ስናበራ ዋይፋይ ካበራን በኋላ አውቶ ኮኔክትድ የሚል ይመጣልና ያ አውቶ ኮኔክትድ የሚለውን በመንካት ዋይፋያችን ልክ እንደዚህ ማጠንጠን ጀመርና ልክ ኮኔክትድ የሚል ምልክት ያመጣልናል። ይህን ዋይፋይ ስንጠቀም ይህንን የዋይፋይ ማስተር ኪ ስንጠቀም ቀጥታ ነው ኮኔክት የሚያደርግልን። ስለዚህ ዋይፋይ ፓስወርዱን ማየት አንችልም። ዋይፋይ ፓስወርድ የምናይበትን ሜተድ በሌላ ፕሮግራም ይሽላችሁ እመለሳለሁ። ስላዳመጣችሁኝ አመሰግናለሁ። ይህ መረብ ቲዩብ የተለያዩ ነገሮችን ለመዳሰስ እሞክራለሁ። የፊልምም ላይ አዳዲስ የሚወጡ ሙዚቃዎች ላይ እንዲሁም ፕሪሚየር ሊግ የኢትዮጵያ ፕሪሚየር ሊጎች ላይ ሬዲዮ ፕሮግራሞች ላይ የዩቲዩብ ከኢንተርኔት መረብ ከኢንተርኔት በሚለው ፌስቡክ ላይ አዳዲስ ነገሮች ሲለቀቁ በዚህ ቲዩብ ለመልቀቅ ሞክራለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ሙሉ አዳር ይሁንላችሁ።